ሃይ ዛሬ በኮሮና ቫይረስ ክትባቶች ላይ አጥራያለች አፕዴት ይዤ ቀርቤያለሁ ይሄም የአድኖ ቫይረስ ቴክኖሎጂ የሆነው ጆንሰን ኤንድ ጆንሰን ልክ እንደ ኦክስፎርድ ሪሰርች ውጤት የሆነው አስትራዚኒካ የደም መርጋትን በማስከተሉ ምክንያት ክትባቱ ለጊዜው እንዲቆም ተደርጓል ይሄ ደግሞ ክትባቱን እስከዛሬ ድረስ ለወሰዱ ሰዎች በጣም አስደንጋጭ ዜና ሆኗል ለመሆኑ ኤክስፐርቶች በዚህ ክትባት ዙሪያ ምን ይላሉ ዛሬ በዚህ ክትባት ዙሪያ አጠራያለሽ ማብራሪያ ለመስጠት ሞክራለሁ ሳራ ወይንም ዛሃራ ነኝ ህይወት ከታይፕ 1 ዳይቤቲክ ጋር አብረን እንቆይ የአድኖ ቫይረስ ቴክኖሎጂ ሆነው የጆንሰን ኤንድ ጆንሰን ክትባት እስካሁን ድረስ በአሜሪካን ውስጥ ከ6.8 ሚሊዮን በላይ ሰዎች እንዲከተቡ ተደርጓል እንደ CDC እና FDA ወይንም Food and Drug Administration ገለጻ ከሆነ ይህን ክትባት ከወሰዱት 6.8 ሚሊዮን ሰዎች ውስጥ በ6 ሰዎች ላይ የደም መርጋትን አስከትሏል ይህ የደም መርጋት የተከሰተባቸው 6ቱም ሰዎች ደግሞ ሴቶች ሲሆኑ እድሜያቸው ከ18 እስከ 48 ባለው ሬንጅ ውስጥ ሲሆን ይህ የደም መርጋት የተከሰተው ክትባቱን በወሰዱ ከ6 እስከ 13 ቀናት ውስጥ ነው እንደ CDC ገለጻ ከሆነ ይህ የደም መርጋት የሴሪብራል ቬነስ ሳይነስ ትሮምቦሲስ ወይንም CVST በአይምሮ ውስጥ የደም መርጋትን እንዲሁም ደግሞ low የሆነ የብለድ ፕላትሌት ካውንቶችን በደማቸው ውስጥ ማሳየትን ሲሆን እነዚህ ሁለት ተጓዳኝ ችግሮች በእነዚህ 6 ሰዎች ላይ ሊከሰት ይችላል እነዚህ ችግሮች ምን እንደሆኑ ቀጥዬ ለማስረዳት ሞክራለሁ በመጀመሪያ ክትባቱ ይሄንን እንዴት ሊያስከትል ቻለ የሚለውን ትንሽ ለመግለጽ ልሞክር ሰው ይሄ የአድኖ ቫይረስ ክትባት የተሰራው ከዚህ በፊት ባቀረብኩት ቪዲዮ ላይ ስለ ክትባቶቹ አሰራር በግልጽ ለማስረዳት ሞክሬያለሁ ያንን ቪዲዮ በማየት ስለ ክትባቶቹ በድጋሚ መረዳት ትችላላችሁ ሰው ይሄ የሆነበት ምክንያቱ ምንድነው የጆንሰን ኤንድ ጆንሰን የአድኖ ቫይረስ ቬክተር ቫክሲን ቴክኖሎጂ ነው ብለናል በጉንፋን በኮመን ኮልድ ወይንም ደግሞ በጉንፋን ቫይረስ ውስጥ የኮሮና ቫይረስ ስፓይክ ፕሮቲንን ሊያመርት የሚችለውን ዲኤንኤ ሞዲፋይ አድርገው በጉንፋን ቫይረስ ውስጥ በመጨመር እንድንከተብ ነው የተደረገው ሰው ክትባቱን በምንወስድበት ሰዓት መሆን የነበረበት የሰውነታችን ኢሚዩን ሲስተም ለዛ ቫይረስ አንቲቦዲ በማዘጋጀት ያንን ቫይረስ አታክ ማድረግ ሲኖርበት በተቃራኒው ያደረገው የራሳችን ኢሚዩን ሲስተም የደም ሴሎቻችንን ነው አታክ ያደረገው እነዚህ የደም ሴሎች ፕላትሌትስ የምንላቸው ሲሆኑ እነዚህ ፕላትሌቶች ደግሞ ጥቅማቸው በሰውነታችን ውስጥ የደም መርጋት እንዲኖር ማለትም ኖርማል የሆነ ፕላትሌትስ በሰውነታችን ውስጥ ሲኖርን ድንገት አክሲደንት ወይንም አደጋ ኖሮ ደርሶብን የደም መፍሰስ በሰውነታችን ውስጥ ወይንም ከሰውነታችን ውጪ የደም መፍሰስ ቢከሰት እንኳን እነዛ ፕላትሌቶች በደም በሚፈስበት ቦታ ላይ በመጠራቀም ያንን ደም እንዲረጋና ደም መፍሰስ እንዳይኖር በተፈጥሮ የተሰጡን ወይንም የተሰሩልን ሴሎች ጸጋዎች ሲሆኑ እነዚህ ሴሎች በሰውነታችን ውስጥ አነሱ ማለት ያ ህመምተኛ ወይንም ያ ሰው በጣም የደም መፍሰስ አደጋ ወይንም ሄሞሬጅም ነው የደም መፍሰስ አደጋ ሊያጋጥመው ይችላል ማለት ነው ይህ ደግሞ ምንም አይነት አክሲደንት እንኳን ሳይኖር ደም መፍሰስ በቆዳችን ውስጥ ወይንም ደግሞ በድድ መድማት የተለያየ ቦታ ላይ ደም መፍሰስ ሊያጋጥም ስለሚችል እነዚህ ፕላትሌቶች በኖርማል ሌቭል በሰውነታችን ውስጥ መኖራቸው በጣም ትልቅ ጥቅም አለው ሆኖ ይህንን ቫክሲን በመንወስድበት ሰዓት ኢሚዩን ሲስተማችን የብለድ ሴሎቻችንን አታክ በማድረጉ ምክንያት ክትባቱን የወሰደው ሰው በጣም ለው የሆነ የብለድ ፕላትሌቶችን ሲኖረውና የደም መቅጠ ሲያጋጥመው በተጓዳኝ ደግሞ በብሬን ውስጥ ደም በመርጋቱ ደግሞ ሌላ ስትሮክ እንዲያጋጥም አድርጓል ሰው ሴሪብራል ቬነስ ሳይነስ ትሮምቦሲስ ምን እንደሆነ ባጭሩ ለማስረዳት ልሞክር ሴሪብራል ማለት አይምሯችን ወይንም ብሬን ማለት ነው ሳይነስ ደግሞ ይሄ በምስሉ ላይ የምታዩት ደምን ወደ ተለያየ የአይምሯችን ክፍል ሊያስተላልፍ የሚችለው ብለድ ቬስሎቻችን ነው ምንድነው እነዚህ ብለድ ቬስሎች ጥቅማቸው ከአይምሯችን ደም ወደ ልባችን ይወስዳሉ ከዛም ልባችን ደግሞ ያንን ደም ወደ ሳምባችን በመውሰድ እንዲጣራ ያደርጋል ዘን ኦክሲጅኔትድ የሆነው ደም ደግሞ እንደገና ወደ ሰውነታችን እንዲሁም ወደ አይምሯችን ይከፋፈላል በዚህ ሰዓት ግን ክላት በሚፈጠርበት በአንዱ በሳይነስ ውስጥ ክላት በሚፈጠርበት ሰዓት ደም ወደ ኋላ መመለስ ባለመቻሉ ምክንያት በአይምሯችን ውስጥ ደም እንዲፈስ ይሆናል ይህ ደግሞ ስትሮክን ያስከትላል ማለት ነው እሱ ሰው እዚህ ጋር ሁለት ተቃራኒ ነገሮችን ነው የምናየው በአንድ በኩል
ክትባቱን ይወስደው የደም መርጋት በአይምሮ ውስጥ የደም መርጋት አጋጥሞታል። በሌላ በኩል ደግሞ በጣም ሎው የሆኑ ብለድ ፕላትሌቶች በመኖሩ ምክንያት ደም ቀጭን ሆኗል። ሰው እንግዲህ ኤክስፐርቶችን በጣም ግራ ያጋባው ነገር ይህ ኢሚዩን ሲስተም ሪስፖንስ ተቃራኒ መሆኑ ነው። ኖርማሊ ብለድ ክላት የሚያጋጥመው ሰው በአይምሮም ውስጥ ይሆናል። በምንም ሰውነታችን ፓርት ውስጥ ኤኒ ብለድ ክላቲንግ ካለ ትሪት የሚደረገው በአንታይኮአጉላንት ሜዲኬሽንስ ወይንም በደም ማቅጠኛ ሜዲኬሽኖች ሲሆኑ እንደ ሄፕሬን ያሉትን ሜዲኬሽኖች እንጠቀማለን። ነገር ግን በዚህ ሰዓት ይህ ደም መርጋት ያጋጠመውን ሰው በሄፕሬን ደሙን በማቅጠን ትሪት ለማድረግ ብንሞክር ኦልሬዲ ሰውነት ውስጥ ያለው ብለድ ፕላትሌት በጣም ትንሽ ስለሆነ ያንን ሰው በጣም አደገኛ ሁኔታ ውስጥ ሊጨምረው ስለሚችል ይህ ክትባት እንዲቆም የተደረገበት ሪዝኑ ትሪትመንት ኦፕሽኑን የጤና ባለሙያዎች እስኪያውቁ ድረስ ማለት ነው። ሌላው ሪዝን ደግሞ ክትባቱ መሰጠቱን እንዲቆም የተደረገበት ምክንያት የጤና ባለሙያዎች ከዚህ በኋላ እንኳን ክትባቱ መሰጠት ቢጀምር ለወደፊት ምን አይነት ትሪትመንት ኦፕሽን እንደሚኖራቸው እና ፔሸንቱን ክትባቱን ከመውሰዱ በፊት ሊመጣ ስለሚችሉ ሳይድ ኢፌክቶች በማስረዳት ኢሚዲየትሊ እነዛን ሳይድ ኢፌክቶች ደግሞ ክትባቱን የወሰደው ሰው ቢያይ ወደ ጤና ጣቢያ ወይም ወደ ሕክምና ቦታ እንዲሄድ ማስረዳት ስላለባቸው ለተወሰነ ጊዜ እነዚህ ነገሮች በሙሉ ኮኦርዲኔት እስኪሆኑ ድረስ ክትባቱ እንዲቆም ተደርጓል ማለት ነው። ሰው አንዳንድ የጤና ባለሙያዎች እየሰጡት ያሉት አሳምሽን ክትባቱ እንዴት ሁለት ተቃራኒ ነገሮችን የደም መርጋትን በአንድ በኩል እንደገና ደግሞ በሰውነት ውስጥ ደግሞ የደም መቅጠንን ሁለቱን ነገሮች እነዚህን ሁለት ተቃራኒ ነገሮች እንዴት ሊያስከትል ቻለ በሚል የተለያዩ ኤክስፕላኔሽኖችን ሲሰጡ ነበረ። ይህም ምናልባት ኢሚዩን ሲስተማችን የብለድ ሴሎቻችንን አታክ በሚያደርግበት ሰዓት ኢሚዲየትሊ እነዛ ፕላትሌቶች በአንድ ቦታ በመሄድ ላይክ እንደ ብሬናችን ማለት ነው፣ ወደ ብሬን በመግባት በአንድ ቦታ አኪሚሌት በማድረግ መርጋቱን አስከትለዋል። ከዛ በኋላ ግን እነሱ ማለት አብዛኛው በአንድ ቦታ አኪሚሌት ስላደረገ ደማችን ውስጥ ግን ኤክስፕሪንስ የምናደርገው የደም መቅጠንን ነው እና ይህ ሊሆን ይችላል የሚል የኤክስፐርቶች አሳምሽን አለ። ሰው እነዚህ ነገሮች ክላሪፋይ እስኪያደርጉ ድረስ ክትባቱ እንዲቆም ተደርጓል ማለት ነው። ሰው ሲምፕተሞቹ ምንድን ናቸው? ይህን የደም መርጋት ሲያጋጥም ሲምፕተሞቹ ምንድን ናቸው የሚለውን ብናይ በጣም ኃይለኛ የሆነ የራስ ምታት፣ የእግር ህመም፣ የሆድ ህመም እንዲሁም ደግሞ የትንፋሽ ማነስ፣ የትንፋሽ መቆራረጥ ወይም የትንፋሽ ማይነስ። ቫክሲኑን ከወሰድን በኋላ እነዚህን ሲምፕተሞች ያየ ሰው በሙሉ ወደ ጤና ጣቢያ በመሄድ ኢሚዲየት አቴንሽን ማግኘት ይኖርበታል ማለት ነው። ሰው የተወሰኑ ጥያቄዎች ደርሰውኛል በኢሜይልም በፌስቡክም አካውንቴ እና በጣም የሚገርመው እኔ በጣም ብዙ ማውቃቸው ስፔሻሊ ኢትዮጵያውያኖች የቫክሲኑን ለመውሰድ ማለት በጣም ምርጫቸው ያደረጉት የጆንሰን ኤንድ ጆንሰንን ቫክሲን ነበር እና ብዙ ሰዎች ጆንሰን ኤንድ ጆንሰንን ቫክሲን ወስደዋል። ሰው አብዛኛው ሰው የሚጠይቀው ኦልሬዲ ቫክሲኑን የወሰዱ ሰዎች ይህ የደም መርጋት ያጋጥመን ይችላሉ የሚል ነው። እንደ ጤና ባለሙያዎች ግን ኦልሬዲ ቫክሲኑን ከወሰድን ከ15 ቀናት በኋላ ይህ ነገር ሊያጋጥም አይችልም ነው የሚሉት። ምክንያቱም ይህ የደም መርጋትን የሚያጋጥመው ክትባቱን በወሰድን ከ6 እስከ 13 ቀናት ባለው ጊዜ ውስጥ ነው። ያ ማለት ኢሚዩን ሲስተማችን ለዛ ቫይረስ ለተከተብነው ክትባት ሪስፖንስ በሚያደርግበት ሰዓት ነው ያንን የብለድ ሴሎቻችንን አታክ የሚያደርገው እና ይህ ትሮምቦሲስ ወይንም ደግሞ የደም መርጋት በአይምሯችን ውስጥ ሊከሰት የሚችለው ሰው ክትባቱን ከወሰድን ከ15 ቀን በላይ ከሆነ ማንም ሰው ከዚህ በኋላ የደም መርጋት ያጋጥመኛል ብሎ ማሰብ የለበትም። ግን 15 ቀን ካልሞላን እነዚህን ቅድም የጠቀስኳቸውን ሲምፕተሞች በሙሉ መቆጣጠር ይኖርብናል። ኤኒ ሲምፕተም ካየን ሜዲካል አቴንሽን ያስፈልገናል ማለት ነው። ስለዚህ እንግዲህ ለጊዜው የጆንሰን ኤንድ ጆንሰን ክትባት በአሜሪካን ውስጥ እንዲቆም ተደርጓል። አንድ ነገር መርሳት የሌለብን ጆንሰን ኤንድ ጆንሰን እንዲሁም የብሪቲሽ የኦክስፎርድ ዩኒቨርሲቲ ውጤት የሆነው የአስትራዜንካ ቫክሲን በአንድ አይነት የአድኖ ቫይረስ ቬክተር ቴክኖሎጂ የተሰሩ ናቸው። ልዩነታቸው ከዚህ በፊት እንዳብራራሁት የአሜሪካኑ ጆንሰን ኤንድ ጆንሰን የተጠቀሙት በሰዎች መሀል የሚተላለፈውን የጉንፋን ቫይረስ ሲሆን የኦክስፎርዱ ግን የተጠቀሙት የነበረው በቺፓንዚዎች መሀል ሊተላለፍ የሚችለውን የጉንፋን ቫይረስ ነው። ሰው በቅድሚያ በኢሮፓውያኖች ላይ ሲሆን ይህ የደም መርጋት የታየው ሲምፕተሙ፣ አሁንም የአሜሪካኑ ጆንሰን ኤንድ ጆንሰንም
አንድ አይነት ከአስትራዚንካው ጋር ተመሳሳይ የሆነ የደም መርጋትን አስከትሏል ማለት ነው። ስለዚህ ለቫክሲኑ ላይ ያለኝ አፕዴት ይሄንን ይመስላል። ወደፊት ደግሞ ሌላ አዲስ ነገር ሲመጣ በተቻለኝ መጠን ላስገነዝባችሁ ወይንም ደግሞ አጠር ያለች መግለጫ እነዚሁ ለመስጠት እሞክራለሁ። ለዛሬ በዚህ ላብቃ። እንዳልኩት ብዙ ኢትዮጵያውያኖች ይህንን ክትባት ተከትበዋል። ፕሊስ ይህንን ቪዲዮ ሼር እንድታደርጉልኝ እጠይቃለሁ። ሳራ ወይንም ዛህራ ነኝ። ለዛሬ በዚህ ላብቃ። አመሰግናለሁ።